ወይዘሮ ጥራማኑ ይባላሉ። በአማራ ክልል ምክር ቤት ውስጥ የጽህፈት ባለሙያ ናቸው። የወሊድ ፈቃዳቸውን ጨርሰው ወደ ስራ በሚመለሱበት ጊዜ ልጃቸውን በቤት ውስጥ የሚይዝላቸው ስላልነበረ በጣም እንደተፈተኑ ወደ ኋላ መለስ ብለው ያስታውሳሉ። እኔ ምንድነው በቃ ከአምስት ወር ያው የአመት ረፍት ያው አምስት ወር አራት ወር ምናምን ትጠቀሚያለሽ። ልክ አምስት ወር ላይ እኔ በጣም ተቸግሬ ነው የነበረ ህፃን ለማቆያ ማለት ነው። አንደኛ እንደዚህ የህፃን ማቋቋሚ አልተጀመረም ነበር በ99 ላይ ማለት ነው። በ2009 ላይ የለም እንደዚህ አይነት ማለት ነው። አሁን ምንድነው ማደርገው እኔ እዚህ አባይ ማዶ ማለት ነው እያመላለስ ከእናቴ ፌርማታ እኔ የምሰራው 13 ነው። ጠዋት አምጥቼ ለመውሰድ 3 ሰዓት 4 ሰዓት ላይ ነው የምገባ ስራ ምን ያህል እንደሚፈጅብኝ ማለት ነው ለማቆየት። ከዛ በኋላ አንድ አመት ሙሉ እንደዛ እያልኩ ነው ከአምስት ወር እስከ አንድ አመት እስከ ሁለት ወር አንድ አመት እስከ ሁለት ወር ድረስ ከአምስት ወር ጀምሬ እዚህ ነው አባይ ማዶ እያመላለስኩ ማለት ነው። አመጣለሁ፣ እወስዳለሁ ግማሽ ደሞዜ ማለት ነው። ከሺ ብር በላይ ነው ማወጣ የነበረ ስቲል። ከዛ በኋላ አንድ አመት ከሁለት ወር በኋላ ግን ማዋያ 16 ምናምን ተከፈቱ። በነዛ ማዋያዎች ለወር 400 ብር እየከፈልኩ ጠዋት ወስደዋለሁ፣ አላየውም። ማታ 12 ሰዓት ነው ማመጣው ስራ የላለመተው ማለት ነው። እንደዛ እየተጠቀምኩ መጣሁኝ። ከዛ በኋላ ደግሞ እድሉን ደግሞ እዚህ በአጋጣሚ ሳልፍ እድሉን ሳገኝ እዚህ መጠቀሜ ለእኔ በጣም አሪፍ ነው። አንደኛ ቀጥታ ልጄን ይዤ ወደ ስራ ነው የምመጣው። ሁለተኛ ደግሞ ጊዜን ሰዓቴን ልጄ ምን ሆነብኝ ሳልል በደንብ ነው በቃ ስራዬን በልቤ መስራት በአንድ ሀሳብ ስራሽን ትሰሪያለሽ ማለት ነው። እና ይሄ በጣም አሪፍ ነው። ራሱ እንቅልፋቸው ማየት ምግብ ራሱ ተመገቡ አልተመገቡ ማየት ወደቁብኝ አት ምን አት በጣም አሪፍ ነው። ልክ እንደ ወይዘሮ አማኑ በሀገራችን የሚሆን በክልላችን የመንግስት ሰራተኛ ሴቶች በእንዲህ አይነት ችግር ስራቸውን ለቀው የተሻለ እምቅ አቅም ፍላጎትና የመስራት ችሎታ ያላቸው ቤት ለመቀመጥ ተገደዋል። አዲስ በተሻሻለው የመንግስት ሰራተኞች አዋጅ ቁጥር 253 እዝባር 2010 መሰረት ክፍል 5 ለሴት ሰራተኞች የሚጠበቁ የስራ ሁኔታዎች ብሎ ካስቀመጠው ውስጥ ቁጥር 6 መንግስት ሰራተኛ ሴቶች ከሚያገኟቸው ልዩ ጠቀሜታዎች አንዱ ሴት መንግስት ሰራተኞች በሚሰሩባቸው ተቋማት የህፃናት ማቆያ በአስገዳጅነት እንዲኖር ይላል። ህጉ ይህም ቢልም በክልሉ መዲና ከሚገኙ ተቋማት መካከል የአንድ እጅ ጣት ቁጥር እንኳን የሚያህሉ ተቋማት አይኖሩም። ሴት የመንግስት ሰራተኞች ህጻናት ልጆቻቸውን የሚያጠቡበትና የሚያቆዩበት የህጻናት ማቆያ መቋቋሙ ምንም ጥያቄ የለውም። አሁን ለብዙ ሴት ሰራተኞች ከስራ መፈናቀል አንደኛው አይነተኛ መንገድ እየሆነ የመጣው የህጻናት ማቆያ በየተቋሙ ያለመቋቋም ሁኔታ ነው። አልፎ አልፎ እንግዲህ የመጀመሪያው ሴቶች ህጻናት እና ወጣቶች ጉዳይ ቢሮ ያቋቋመበት ሁኔታ አለ። ከዛም ባለፈ አማራ ክልል ምክር ቤትም በተመሳሳይ መልኩ ከ2009 ጀምሮ የህጻናት ማቆያ አቋቁመን ተግባር ላይ እየዋለ ይገኛል። በዛም ብዙ እናቶች ተጠቃሚ ሆነዋል። እዚህ በተቋማችን አይነት ስታዩ በተለይ ከ10 የበለጡ ሴት የመንግስት ሰራተኞች ህጻናት ልጆቻቸውን እዚህ ማቆያ እያቆዩ እየዋሉም እየተጠቀሙ ያለበት ሁኔታ አለና ከዚህ አንጻር ሴት የመንግስት ሰራተኞች ከስራቸው እንዳይፈናቀሉ፣ ሁለተኛው ነገር ደግሞ ልጆቻቸውን በወቅቱ ጡትም እያጠቡ ስራቸው ከስራቸውም ሳይስተጓጎል ለህጻናት ልጆቻቸውም አቴንሽናቸው እንዳይሰረቅ ለማድረግ የህጻናት ማቆያ መቋቋሙ ምንም ጥያቄ የሌለው ነው። ይህንን ታሳቢ በማድረግ የህጻናት ማቆያ በየተቋሙ እንዲቋቋምም ለማድረግ የአማራ ክልል ምክር ቤት ደንብ ቁጥር 253 2010 ላይ ተሻሽሎ የወጣውን የመንግስት ሰራተኞች አዋጅ ከሚመለከታቸው ባለሙያዎች ከሚመለከታቸው አካላት ጋር በመነጋገር አዋጅ አጽድቀናል። ያንን ስናደርግ ደግሞ በክፍል 5 አንቀጽ 48 ላይ ንዑስ አንቀጽ 6 ላይ የሴት የመንግስት ሰራተኞች ላይ ውጤታማ እንዲሆኑ ለማድረግ ለሴት የመንግስት ሰራተኞች የሚጠበቁ ሁኔታዎች በሚል ያስቀመጥ ነው አለ። ከነዛ መካከል ንዑስ አንቀጽ 6 ላይ ቅድም እንደነገርኩሽ አንቀጽ 48 ንዑስ አንቀጽ 6 ላይ
የመንግስት ሰራተኞች ሴት የመንግስት ሰራተኞች ላይ የሚጠበቀው ምንድናቸው ብለን ስታይ፣ አንደኛው ለመንግስት ሰራተኞች ሴት ሰራተኞች ህጻናት ልጆቻቸውን የሚያቆዩበት የህጻናት ማቆያ ነው። ከዚህ አንጻር በነጋሪ ጋዜጣ ሲቪል ሰርቪስ ኮሚሽን የቀድሞ ሲቪል ሰርቪስ ቢሮ ማለት ነው መስከረም 6 ላይ 2011 ዝክረ ህግ አውጥቷል። ዝክረ ህጉ ታትሞ ከወጣ እንግዲህ ከአንድ አመት በላይ አንድ አመት ከሶስት ወር ሆነው። ከዚህ አንጻር ደንብና መመሪያ በማውጣት ረገድ በጣም ሰፊ ክፍተቶች በመኖራቸው አሁንም የህፃናት ማቆያ በአስገዳጅነት እስከታች ባሉ መዋቅሮች የመንግስት ሴት ሰራተኞች አንደኛ ልጆቻቸው ወቅቱን የጠበቀ ጡት እንዳያገኙ፣ የእናት ጡት ምንም ወደር የሌለው መተኪያ የሌለው እንደመሆኑ መጠን ልጆቻቸውን ወቅቱን የጠበቀ ጡታቸውን እንዳጠቡ፣ እናቶችም ስራቸውን ተረጋግተው እንዲሰሩ ለማድረግ በሁሉም ተቋማት በአስገዳጅነት እንዲወጣ ነው ምክር ቤቱን መክሮ ያን አዋጅ ያጸደቀው በዝክረ ህግም የወጣው። አዲስ በተሻሻለው የመንግስት ሰራተኞች አዋጅ መሰረት ለሴት መንግስት ሰራተኛ ከተሰጣቸው ልዩ መብቶች መካከል በመስሪያ ቤቷ ውስጥ የህፃናት ማቆያ እንዲኖር ያስገድዳል። በእኛ ክልል ከሚገኙ ተቋማት ውስጥ ግን ይህንን ፈጽመው የሚገኙ ተቋማት ትንሾቹ ናቸው። ለመሆኑ እንደዚህ አይነት የህፃናት ማቆያ ያላቸው መስሪያ ቤቶች ለሴቷ የሚሰጡት ጥቅም ምንድን ነው? በማዋያው የሚያስቀምጡ እናቶች የሚሰጣቸውን ጠቀሜታ ያወሩናል። ብዙ ጥቅም ነው ያለው። አሁን እኔ የስራ ድርሻዬ ረዳት መምህር ነኝ እና ያው ስራዬን እንድሰራ ሁሌም በሰዓቴ እንድገኝ ልጄ የግድ መዋያ መዋል አለበት ወይም ደግሞ ሰው የሚረዳኝ ሰው ያስፈልግ ነበረ። ስለዚህ ይሄ ዩኒቨርሲቲ ያው ያለኝን ክፍተት ነው ይሞላልኝ። ልጄን እዚህ ያስገብቼ ወደ ስራ ይሄዳለሁ ማለት ነው። ይሄ የኔም ድርሻ ነበረ። ልጄን የሚይዝልኝ ባይኖር ኖሮ ኦብቪየስሊ ምርጫ የሚሆነው ልጄን ማሳደግ ነበረ። ግን እዚህ በተከፈተው እድል ምክንያት ልጄን በማዋሌ ስራዬን አልተውኩም። የማስተርስ ትምህርቴን እየተማርኩኝ ነው። የመመረቂያ ጽሁፍ እያዘጋጀሁኝ ነው ያለሁት። ክላስ እገባለሁ፣ አስተምራለሁኝ። ይህን ሁሉ ማድረግ የቻልኩት ልጄን እዚህ ስለሚንከባከቡልኝ ነው። ሁሉም ሴቶች እንደዚህ አይነት ኦፕሽን የሚያገኙ ከሆነ ሞር ባሉበት የስራ መስክ ሁሉ ሁሉም ውጤታማ ይሆናሉ ብዬ ነው የማስበው። ብዙ ጥቅም አለ። ያው ይሄ ማቆያ ባይኖር ኖሮ እኔም ውጭ ብዬ ልጄ ማሳደግ ነበር የሚጠበቅብኝ። ስለዚህ እዚህ በመምጣቷ እና እዚህ በመዋሏ ብዙ ጥቅም አግኝቻለሁ። ከስራ ገበታዬም አልተስተጓጎልኩ። ለእኛ የሚሰጠን ጥቅም አንደኛ በቃ ህጻናትን ከስራ አኳያ ከጊዜ አኳያ ጊዜን መቆጠባችን፣ ሰዓትን አክብረን መግባታችን ና አንደኛ ደግሞ እዚሁ ራሱ መቋቋሙ ደግሞ ህጻናቶችን በየጊዜው እየመጣን እያየን ምግብ መብላታቸውን አለመብላታቸውን፣ መተኛታቸውን አለመተኛታቸውን ቸክ እናደርጋለን። እዚሁ ስለሆነ ማለት ነው። ከሩቅ ያለው ነገር ሲሆን ግን የምታየው አመጣሽ ወሰድሽ በቃ አንዴ ነው። በቃ 12 ሰዓት ነው የምታያቸው እንጂ እዛ ውጭ አታይም። ምክንያቱም ያለው ጊዜ አንጻር ፌርማታም ትጠቀሚያለሽ፣ ታክሲም ትጠቀሚያለሽ፣ ብዙ ችግሮች ስለሚኖሩ ይሄ በጣም ከሌላው ለየት ያለ ነው። በቃ በጣም እድለኛ ነኝ፣ ለየት ያለ ነው ይሄ ማለት ነው። ለእኔ የሰጠኝ ጠቀሜታ አንደኛ ልጁን በየሰዓቱ እየመጣው እከታተላለሁ፣ አያለሁ። ስጋት ምናምን የሚባል ነገር የለም። ከቤት ቢሆን እንዲሆንብኛል ምናምን ብዬ ማሰቡ ስለሌለ ያለ ስጋት ስራዬን እየሰራ ነው። በምፈልገው ሰዓት እየመጣሁ እያየሁ እየተንከባከብኩ ልጄን ስራዬን በጥሩ ሁኔታ እየሰራው ነው። እንደ እናት የተጠቀሙት የምለው ማለት በስጋት እዛ ትቼው የምመጣው የነበረውን ወደዚህ መምጣቱ መስሪያ ቤቱም ጥሩ ነገር ነው ያደረገልን ነው። ያው የህፃናት ማቆያ መኖሩ ጥቅሙ ከፍተኛ ነው። በተለይ የመንግስት ሰራተኛ ስትሆን ደግሞ ያው ህፃኗን ወይም ህፃኑ ልጅ ቤት ጥለሽ ከመምጣት ይልቅ በአካባቢሽ በዛው ስታፍሽ ውስጥ መኖሩ አንደኛ፣ ቅድም እህቴ እንዳለችው የልጆቹን ስጋት ማለት ደህንነታቸውን በተመለከተ ስጋት አይኖርብሽም። ስለዚህ ተረጋግተሽ ስራሽን ትሰሪያለሽ። በሌላ በኩል ደግሞ እኔ አሁን ከዚህ በፊት አንድ ልጅ ነበረችኝ እና እሷን በመንግስት ማቆያ ውስጥ ነበር ማቆያት ማለት በግለሰብ በተቋቋሙ እና ኢኮኖሚካሊም ራሱ በጣም ብዙ የምታወጪው ነገር አለ እና ቢሮሽ ውስጥ ስታፍሽ ውስጥ ሲኖር አንደኛ ስራንም ሳትበድ በቀላሉ እየመጣሽ ቼክ እያደረግሻቸው የልጆቹም ደህንነት ያንቺም
ስጋት ተቀንሶ ስራሽን ውጤታማ ሆነሽ ትሰሪያለሽ። እና ያው ለሴቶች ትልቅ ጥቅም አለው፣ ለህፃናቱም እንደዛው ማለት ነው። ማየት ባለብኝ ሰዓት ላይ ሮጥ ብዬ መጥቼ ማየት እችላለሁ። የግድሻ ሰዓት ላልጠብቅ እችላለሁ። ሁለተኛም ቅርብም ስለሆነ ሚሶችም ራሳቸው የሆነ ችግር አለ ብለው ካሰቡ በቀላሉ ደውሎ ይጠሩሻል። መተሽ ታያለሽ የሆነ እንኳን ችግር አለ ብለሽ ብታስቢው እና ልክ ቤትሽ ክፍል ውስጥ እንዳሉ ነው የምታስቢው። እና አሁን ለሰራተኛ ትተሽ ብትመጪ እንዴት ሆና ዋለች? ያው ከስራ ሰዓት ወጥተሽ ቤት እስክትሄጂ ድረስ ያለውን ስጋት ያው ብዙዎቻችን እናቶች እናውቀዋለን። እና እንዴት ሆነች ዋለች እያልሽ ስራም አይደለም የምትሰሪው እና በጣም ትልቅ ልዩነት አለው። እና ልክ እንደ አንድ ክፍል ውስጥ ጥልሻቸው እንደወጣሽ ያርግሽ አስቢው። በቃ እንደዛ ማለት ነው። እንግዲህ ሴቶች እንደሚታወቀው ቤት ውስጥ ብዙ የስራ ጫና ያለባቸው ከህብረተሰብ ክፍል ውስጥ አንዷ ሴት ነች። ስለዚህ ስራዋን በአግባቡ ለመስራት እና በሙሉ ልቧም ስራዋ ላይ ጊዜዋን ለማጥፋት የህፃናት ማቆያ መከፈቱ በጣም ብዙ ጠቃሚነት አለው ብዬ አውቃለሁ። እኔም እንደ እናት ተጠቅሜበትም ስለማቅ እና በጣም ብዙ ሙሉ ልብሽን ጥለሽ ስራሽ ላይ እንድትሰሪ ትሆኛለሽ። በሰዓት ገብተሽ በሰዓት መውጣትን ትለምጃለሽ። ከዛ አንጻር በጣም ብዙ በርደንን ይቀንሳል፣ ብዙ ጫናዎችን ይቀንሳል እናቶች ላይ ያለውን ችግር። ጠቀሜታው ይህ ብቻ ሳይሆን ይህ ማቆያ መኖሩ እንደ እናት ብቻ ሳይሆን እንደ ሀገርም ያለውን ትልቅ አስተዋጽኦ ይናገራሉ። ብዙ ሴቶች እንደተባለው በዚህ በልጅ የሚይዝላቸው ሰው በማጣት ምክንያት ስራቸውን ትቶ የሚቀመጡ ሴቶች አሉ። እነዚህ ሴቶች ስታይ እንደ ሀገርም ራሳቸውንም ጠቅመው እንደ ሀገርም የሚያደርጉት አስተዋጽኦ አለ። ግን መቼም ልጅን ነገር ያህል ደግሞ ትተሽ ሌላ ነገር ውስጥ መግባት ስለ ግድ እየሆነባቸው አማራጭ ሲያጡ ብዙዎቹ ጓደኞቻችን እናውቃለን፣ ሌሎች ስታፍ ላይ እና ይሄ መከፈቱ አንድም መጀመሪያ እናቲቱንም ሁለተኛ ልጅቱንም ወይም ልጁንም የሚጠቅመው ነገር እንዳለው ደግሞ እንደ ሀገርም ያለው አስተዋጽኦ አለ። ስለዚህ እንግዲህ እኔ ያው አንዳንድ ተቋማቶች እየጀመሩ ያሉ እንዳሉ አውቃለሁ። ግን የሌሎቹንም ተሞክሮ ወስደው ጠቀሜታው ለግለሰቦቹ ወይም ለሰራተኛ ወይ ለእሷ ብቻ ሳይሆን እንደ ሀገርም ያለውን ጠቀሜታ ተረድቶ ሁሉም ቢያስብና እንደዛ ቢያደርግ ከምንም ነገር በላይ ውጤታማ ሆና ሴቷም ራሷንም ልጇንም አሳድጋ ሀገርም ትጠቅማለች የሚል እምነት ነው ያለኝ። በቃ ለሴት ልጅ ይሄ መከፈቱ ብዙ ሴቶች አሁን ስራቸውን አቁመው ነው ያሉ፣ የመንግስት ሰራተኛ ማለት ነው እስቲል ማለት ነው። ራሱ መንግስት ሳይሆን እየከፈልን ራሱ ማቆየታችን ራሱ በጣም አሪፍ ነው። የስራ እድል ፈጠራ ራሱ ማለት ነው ሰው እድል ፈጠራ ፈጥሮ ይሄን ማሰቡ ለእኛ ራሱ ትልቅ ታርጌት ነው፣ እየከፈልሽም ቢሆን ማለት ነው። ግን አሁን በየመንግስቱ ተቋቁሞ መኖሩ ለእኛ ስራችን እንዳናቋርጣሉ ብዙ ሴቶች አለው ለስራ ተነሳሽነት ያላቸው ብዙ ኖሌጅ ያላቸው አሉ። ግን እቤት ነው ቁጭ ብሎ ያሉ በምን በሰራተኛ እጥረት ልጅ የሚይዝ ሰው በማጣት እጥረት ብዙ ሰው የሚሰራ ሰው አለ፣ ግን ተቀምጦ ነው ያለው። ይሄን በማግኘታችን ግን እኛ ስራችን አሁን እየሰራን ነው ያለው፣ ደስ ነው የሚለው ለእኛ ለሴቶች ማለት ነው። በሁሉም መስሪያ ቤቶች ቢከፈት እኔ ለሴቶቻችን ጥሩ ነው ብዬ የማስበው ምክንያቱም ብዙ እህቶቻችን በዚህ ምክንያት ልጅ እየወለዱ ስራ ምናምን እየተው ነው ያሉ። ስለዚህ በየመስሪያ ቤቱ ይሄ ድርጅት ቢቋቋም ለእናቶች ለእህቶች ጥሩ እድል ነው ነው የምልህ። በተቋማቸው ውስጥ እንዲህ አይነት የህፃናት ማቆያ መኖሩ ሴት የተቋማቸው ሰራተኞች ከዚህ በፊት በተሻለ ሙሉ ጊዜያቸውን ስራቸው ላይ እንዲሰሩና አለፍ ብሎም ስራ ለቀው የሚወጡትም እንዲቀንሱ አድርጓል ይላሉ። የተቋቋመው 2 ዓመት ሆኖታል። ያው የሴት ምክር ቤት አባላትንና የሴት የክልሉ ምክር ቤት ጽህፈት ቤት ሰራተኞችን የህፃናትን ይዘው እየመጡ በተለይ ምክር ቤት ጉባኤ በአመት 3 ጊዜ ይካሄዳል። በዛም ወቅት ሴት የምክር ቤት አባላት ህጻናቶችን ይዘው መምጣትና የመንገላታት ነገር ነበረ። ይሄንን አይቶ ጽህፈት ቤቱ ተቋሙም አፈ ጉባኤዋ ችግሩን ስለተገነዘበች በዋናነት የክልሉ ምክር ቤት የሴት ምክር ቤት አባላትና የክልል ምክር ቤት የጽህፈት ቤት ሰራተኞችን ችግር ለመቅረፍ ሲባል ከሌላ ተቋማት ከባህር ዳር ዩኒቨርሲቲና ከባህር ዳር አካዳሚ ልምድ በማምጣት በማኔጅመንት ወስነን ሲቪል ሰርቪስ ይሄ ተግባራዊ አልሆነም። ነገር ግን ያው ችግሩ እንትን ስላለን እኛ ሌላ ተቋማት በሲቪል ሰርቪስ ደረጃ ለመጀመሪያ ጊዜ ይመስለኛል የኛ ተቋም ያቋቋመና ይህን ችግር ለመፍታት ሲባል ስራ ልምዱን እዛ በማለት የባህር ዳር አካዳሚና ከባህር ዳር ዩኒቨርሲቲ ልምድ በማምጣት በቀን ስራ በኮንትራት ቀጥረን በማኔጅመንት ወስነን
ጽፈት ቤቱ በማኔጅመንት ተወስኖ ወደዚህ ተግባር እንዲገባና ችግሩ እንዲፈታ በዋናነት የተቋቋመበት በዚህ መንገድ ነው የተቋቋመ። እንደኛ ተቋም እንደ ሴት ምክር ቤት አባላት ሲመጡ ከዳይፐር ጀምረን ልጆቻቸውን በደንብ ሞግዚት ይዘው ሲመጡ ሞግዚት ባይኖራቸውም ከዚህ የህፃናት መዋያ ባለሙያዎች በደንብ ተንከባክበው የሴት ምክር ቤት አባላት ለህዝብ የወከላቸውን በትክክል ሀሳባቸው ሳይሰረቅ ልጆቻቸውን እንደዚህ ይጎዳሉ ሳይሉ በጣም ተረጋግተው እንዲከታተሉና ኃላፊነታቸውን እንዲወጡ አድርጓቸዋል ብዬ ነው ማስብ። የሴት ምክር ቤት የጽፈት ቤት ሰራተኞችም እንደዚሁ ስራቸውን እኔ አንዳንዴ እንደውም በሻይ ሰዓትና በምሳ ሰዓት እንኳ እኛ ከምናበላ እነሱ ቢያበሉልን ነው የተሻለ እኛን ካዩ አይበለም እያሉ በጣም ሀሳባቸውንም ጣል አድርገው ስራቸውን ምንም ነገር እንትን ሳይሉ ሳይሰጉ እንደ ልጆች ሰራተኛ ቤት ውስጥ የሌላቸው አሁን ሰራተኛ የለም ጠፍቷል በዚህም ወቅት አይቸገሩም ይዘው ይመጣሉ። በጣም እንደውም ከነሱ የበለጠ ልጆቻችን የሚበሉልን ሞግዚቶች ያበሉልን ነው በማለት ስራቸውን እንዲያከናውኑ ኃላፊነታቸውን እንዲወጡ እንደገና ደግሞ ከቤት ውስጥ ያለባቸውንም ጫና ቀንሶላቸዋል። ማለት ያው ሴቷ ምን ጊዜም ቢሆን ወንድና ሴት ያው እኩል ሰርቶ ገብቶ ግን እኩል ስራ ስለማይሰራ ጫና የመንግስትም ስራ ሰርታ ቤትም ውስጥ ሰርታ ያለውን ነገር ግን አሁን ይሄ በመሆኑ በጣም ደስተኞች ናቸው። ልጆቻቸው በዚህ በመዋላቸው የሚፈልገውን ነገርም ተቋሙ አሟልቶላቸዋል። የምኝታ ክፍሎችን፣ የመብያ ክፍሎችን፣ የጽዳት እቃዎችን እናቀርባለን እና በጣም ለነሱ በጣም ደስተኞች ናቸው። ደስተኛ ሆነው እንዲሰሩ ምንም ከሀሳብ ነጻ ሆነው እንዲሰሩ ልጆቻችን እንዲሆናሉ ሳይሉ ስለሚሰሩ በጣም ጥሩ ተቋሙ ጥሩ ረድቷቸዋል፣ አግዟቸዋል እና ለሴቶችም ተጠቃሚ አድርጓቸዋል ነው የሚል። ከእናቶች ጋር በየስድስት ወሩ ከቻልን የስብሰባ ጊዜ እናደርጋለን። ያለውን ፊድባክ እንቀበላለን፣ መስተካከል ያለበትን ነገሮች እናስተካክላለን እና እናቶች በጣም ብዙ እናቶች በጣም በአሪፍ እንደተጠቀሙበት ነው የሚነግሩን እና የስራ ጫናቸው እንደቀለለላቸው ይነግሩናል። በጣም ተጠቃሚዎች እንደሆኑ ይገልጹልናል። የሚስተካከል ነገር ካለም ከእነሱ ፊድባኮችን ተቀብለን እኛም ማስተካከል ያለብን ነገር እናስተካክላለን። በዚህም በየተቋማቱ እነዚህ የህፃናት ማቆያዎች መቋቋማቸው ወይም መኖራቸው ለህፃናቱም ለእናቶችም ለተቋሙም ዘርፈ ብዙ ጥቅሞች አለው። እንግዲህ ከእናቶች አኳያ መጀመሪያም ለመግለጽ እንደሞከርኩት አንደኛ ጎን ለጎን ስራቸውን ይሰራሉ ካለምንም ስጋት። ልጆቻቸውንም ልጄን ቤቴ ጥዬ መጥቻለሁ ብለው ሀሳባቸውን ወደዛ አይሆንም። በተመደበላቸው እነሱ ባስቀመጡት ሰዓት መሰረት መጠው ልጆቻቸውን የሚያጠቡበት ሁኔታ ስላለ አንደኛ ከተቋሙ አጠቃላይ ስራም አይበደልም፣ እነሱም ደስተኛ ሆነው ልጆቻቸውን የሚንከባከቡበት ሁኔታ ነው ያለው። ከህፃናቱ አኳያም እንደሚታወቀው እንግዲህ ህጻናት የእናት ጡት ጠብተው ማደግ አለባቸው። አሁን ይሄ ተቋም እንደዚህ አይነት ተቋም ባይኖር ህፃኑ ከሞግዚት ጋር ወይም ከሰራተኛ ጋር ይኖራል በቤት። እዚህ ላይ ጡት አያገኝም። እናት እዚህ ነው መስሪያ ቤት ላይ ተቋም ላይ ነው የሚውሉ። እዚህ መኖሩ አንደኛ የእናቱን ጡት በተጨማሪም ተመጣጣኝ ምግቦችን እያገኘ ህፃን በአእምሮውም በእድገቱ ላይም ትልቅ ደረጃ ላይ እንዲደርስ የሚያስችል ነገር ስለሆነ ለህፃኑም ለእናትም ለተቋሙም እንግዲህ ከፍተኛ ድርሻ አለው ብሎ መውሰድ ይቻላል። ልጆችን በመንከባከብ የሚያሳልፉት ሞግዚቶችም ለእነሱ የስራ እድል እንደፈጠረና እናትየዋም ያለ ስጋት ልጆቿን እዚህ በማስቀመጣቸው በስራቸው የተሻለ ትርፋማ እንዲሆኑ ሆነዋል ይላሉ። ለህፃናቱ ደህንነትም በእጅጉ የተጠበቀ እንዲሆን አድርጓል ይላሉ። ጧት 2 ሰዓት ተኩል ነው መንገባ። ከዛም ቀደም ብለን ማለት ነው አንዳንድ ጽዳቶችን አጽድተን መቆየት ስላለብን ልጆች ሲገቡ በሩን ከፍተን ብለን ውስጥ ያለ አየር ወጥቶ እንዲቆይ እንደዛ አድርገን እንቆያለን። ከ2 ሰዓት በፊት ቢሆን ይመረጣል፣ ግን የግድ 2 ሰዓት ተኩል ሻርፕ መግባት አለብን። ከዛ በኋላ ያለው ሂደት በቃ ልጆችን
ሰዓት ቢኖረው ያመጋገቡ ሁኔታ ከጽዳት እስከ አመጋገብ ድረስ እስከ ዳይፐር መቀየር ያው ጽዳትን እንትን ስለሚል ብዬሽ ነው። እስከ አመጋገብ ድረስ 4 ሰዓት ነው የአመጋገብ ሰዓታቸው። የግድ 4 ሰዓት 9 ሰዓት ነው እናቶች የሚገኙ። ከዚያ በፊት ምግብ የሚፈልጉ ልጆች ካሉ ምግብ እንመግባለን። በጽዳታቸው ዙሪያ መታጠብ ያለባቸው ካሉ እናጥባለን። መቀየር የሚችል ነገር ካለ እንቀይራለን። እናቶች በጣም ጥሩ ጥቅም ነው የሚሰጥ። ዛሬ ሰው የለም፣ ቤት ውስጥ ሰራተኛ የለም። በጣም ስራ ይበደላል በዛ ምክንያት። እዚህ ግን በቃ ልጆችን ከቅርብ ርቀት በሚባለው እናት ልጇን መንከባከብ ትችላለች። እያየች ወዲያው በየሰዓቱ እያየች ነው የምትንከባከበው። ያው ቤት ቢኖር አሁን ምናልባት ምሳ ሰዓት ነው የምትሄድ በምሳ ሰዓት። አሁን ግን እዚህ መቋቋሙ ግን ልጇን ቢያንስ በየሰዓቱ እንኳን የምታይበት እድል አለ። እናት በጣም ጥሩ ነው ብዬ ነው ማስበን። ይሄ እድል የለም እና ቤት ውስጥም ሰራተኛ ኑሮ የሚደረገውን እናት ታውቃለች። እዚህ ግን እስካሁን ልጃችን ለሞግዚት አንሰጥም። ሞግዚቶችም ልጅ ያሳደጉ ናቸው። ቢያንስ በዛ ምክንያት እስካሁን ያጋጠመን ልጃቻችን ለሞግዚት አንሰጥም የሚል ያጋጠመን እናት የለም። እንዲሁም በጥሩ ሁኔታ ነው ወልደው የስራ መግቢያቸው ሰዓት ሲደርስ በስርዓት ነው እኛን አማክረውን ነው የሚሄዱ። ሳያመጡ አማክረውን ምን እናምጣ ምንድን ነው የሚያስፈልግ ብለው ነው ልጆቻቸውን በቀጥታ የሚያመጡት። ያው ለእናቶች ይሄ ቦታ ላይ ትልቅ እድል ነው። ትልቅ ጫና ይቀንሶላቸዋል። ለልጆችም ደግሞ እንዲሁ ኬጅ በሚገቡበት ሰዓት ላይ ቀጣይ ዓመት ኬጅ ነው የሚገቡ። ኬጅ ሲገቡ በቃ ፊደሎቹንም ያው ሲደየበል ስለሚደገምላቸው ብቃቱ ይኖራቸዋል። ያው ትምህርቱ ያው እኛ ምን እናደርጋለን ኤቢሲዲ እንዲቆጥሩ እናደርጋለን። ሀሁንም እንዲያው እናስቆጥራቸዋለን። ስነ ምግባራቸውንም እንዲሁ። ይሄ ለሴቶች ትልቁ ነገር የሴቷ ያው ሰርታ ሴቷ የማህበራችን አንዱ አካል እንደመሆኗ መጠን ሴቷ ልጅ ደግሞ ሰርታ ካልበላች በተለያየ ነገር እንትን ኢኮኖሚን ካላገዘች ወጣ ካልገባች ብዙ እንትን ይበላል። እዚህ ጥላ ሄደች ማለት ደግሞ ሰርታ ስራዋን በብቃት ሰርታ እንድትገባ ያደርጋታል። የትምህርትም እድል እንዲሁ ማረብ ተምራ ትገባለች። በባህር ዳር ዩኒቨርሲቲ የህፃናት ነርስና የስነ ልቦና ባለሙያዋም እንደዚህ አይነት የህፃናት ማቆያዎች በተቋማት ውስጥ መኖራቸው ለእናቱም ለህፃኑም የሚሰጠውን ጥቅም በስፋት ያስረዳሉ። በስራ ተቋማት ላይ የሚከፈቱ የህፃናት ማቆያዎች ለሴቷ ያላቸው ጠቀሜታ በጣም ብዙ ነው። ማለት ከመጀመሪያው አሁን እኔ እናት ነኝ። የህፃናት ማቆያ ላለፉት 3 ዓመታት አስተባብሬ ያለው እና ብዙ አይነት የእናቶች ሁኔታዎችን አይቻለሁ እና በመጀመሪያ ለአንዳንዶቹ የህይወት የሞትና የህይወት ጉዳይ ሆኖ የሚመጡበት ሁኔታ አለ። ምን ሲሆን ነው? ለምሳሌ አንዳንዴ እናትየዋ ሲንግል ማዘር ወይም አባት አብሮ የሌለ ብቻዋን ልጅ የምታሳድግ እናት የምትሆንበት አጋጣሚ አለ እና ስራ መስራት አለባት። ሰራተኛዋ ይሄዳል፣ ሰራተኛ ይሄድባታል። ከዛ በኋላ ልጇን የምታስቀምጥበት ታጣለች እና በዛ አይነት አጣብቂኝ ሆነው እያለቀሱ የሚመጡ አይነት እናቶች አሉ። አሁን ለዛች እናት ምንድን ነው ጠቀሜታው ብትይ፣ በቃ ስራዋን መቀጠል የምትችለው ልጇን የምታሳርፍበት ቦታ እስካገኘች ጊዜ ብቻ ነው። ስራዋን ካቋረጠች ደግሞ ልጇን የምትመግበው ነገር የላት እና ይሄንን አጣብቂኝ የሚያላቅቅ ላይፍ ሴቪንግ ወይም ህይወት አድን ኤክስፒሪያንስ ነው ማለት ነው። በመጀመሪያ እሱ ከዛ ቀጥሎ ደግሞ ኢቨን ፋይናንሻል ወይም የስራ ሁኔታው የተመቻቸ ቢሆን ልጇን የሚይዝላት ሰው ቤት ቢኖርም እንኳን አንዲትን ሴት ስራዋን ልጇን ትታ የሚያጠባ ልጇን በተለይ በማጥባት እድሜ ክልል ላይ ያለ ልጇን ትታ ቤቷ ትታ የምትመጣ እናትን ስታይ ብዙ ጊዜ ስራ ላይ በሙሉ ልብ መሆን ይከብዳል እና ስራ ላይ በሙሉ ልብ መሆን ይከብዳቸዋል ማለት ደግሞ
እንዴት ነው ቤቷ መሄድ ለማጥባት ቤቷ መሄድ ይኖርባታል፣ አርፍዳ መምጣት ይኖርባታል። በተቻለ መጠን ከልጇ ጋር ያላትን ኮንታክት ለማብዛት፣ ከስራ ቦታ ያላትን ኮንታክት ለመቀነስ ነው የምትጥር፣ ካለን ኤክስፒሪያንስ የስራ ኤክስፒሪያንስ አንጻር ማለት ነው። እና ያ ስራውንም ይጎዳል፣ የሴቷን የስራ ፐርፎርማንስ ብቃትም ይቀንሳል። በሙሉ ልቦና መስራት አትችልም ማለት ነው። ከዛ ደግሞ ልጇን ትታ የምትመጣበት የስራ ሁኔታ ልጇን የቤት ሁኔታ የሀገራችን የአብዛኛው የቤት ሁኔታ ሴፍ አይደለም፣ ደህንነቱ የተጠበቀ አይደለም። ለምሳሌ ኮንዶሚኒየም ቤቶች ይበዛሉ። ለምሳሌ የኛን የባህር ዳር ዩኒቨርሲቲ የመምህራኑን እንደውም የመምህራኑን የተሻለ የሚባለውን የመኖሪያ ሁኔታ ብታዩ ኮንዶሚኒየም ነው። ኮንዶሚኒየም ላይ ልጅ ይወድቃል ይባላል። ቤቱ ጠባብ ነው፣ መጫወቻ የለውም። ከአንዲት ካልተማረች ምናልባትም ካልተማረች ወይም ደግሞ በጣም እድሜዋ አነስተኛ የሆነ በጣም ስልጠና የሌላት የምታደርገውም በደንብ የማታውቅ ሴት ጋር ቤት ውስጥ ተቆልፎበት ቤት ውስጥ ምን አለ? ኤሌክትሪክ አለ፣ እሳት አለ፣ የፈላ ነገር አለ፣ የተለያዩ ስለታማ ነገሮች አሉ። እና እነዚህ ሁሉ ባሉበት ነው ቤት ውስጥ ተትቶ የሚመጣው ልጅ። እና በቃ ልብ መሰረቁ አይቀርም፣ አንድ ነገር ይሆንብኝ ወይ ማለት አይቀርም። አጋጥሞም ያውቃል። ልክ እንደዚህ ልጇን ትታ መታ ስትመለስ ልጇን ያጣች እናትም በዚሁ በዩኒቨርሲቲያችን ውስጥ አጋጥሞ ያውቃል። እና ይሄ ሁሉ ስጋት ስላለ ለአንዲት ሴት ይሄ ህጻናት ማቆያ መኖር ማለት ልጇ በሰላም በደህንነት ተጠብቆ ይውላል ማለት ነው። እሷ ደግሞ በስራ ሰዓት ቢያንስ በስራ ሰዓት ተረጋግታ ሳትጨነቅ ሳትረበሽ ካሁን ወደቀ ካሁን ሳትበላ ውሃ ተደፋበት ሳትል ስራዋን መስራት ትችላለች። ከአለቃዋም መስማማት፣ በተለያዩ በስራ ሰዓት የሚደረጉ አክቲቪቲዎች ላይ መሳተፍ ትችላለች ማለት ነው። ይሄ እንደ አጠቃላይ ለሰራተኛው። ሁለተኛ ደግሞ ብዙ ጊዜ ሴቶች ወደ አመራር እንዲመጡ ይበረታታል። በጣም አነስተኛ ነው የአመራሩ ቁጥር። አሁን ብታይ በእኛ ዩኒቨርሲቲ ሴናሪዮ አነስተኛ ነው። በተለይ ሚድል ሌቭል አመራር የሚባለው ዝቅተኛ አመራር ላይ የተወሰነ አለ፣ ከፍተኛም ጥቂት አንድ ሁለት ሶስት አሉ። እና ሚድል ሌቭል ላይ ግን አመራር የሴት አመራር የሚባል የለም። እና ለምንድን ነው? አንዱም ያው በቤተሰብ በማሳደግ ስለሚጠመዱ ነው። አንዱም ደግሞ ቁጥራቸው ያው አጠቃላይ በዛ ሌቭል ላይ ያሉ ሴቶች ቁጥር አነስተኛ ስለሆነ ነው። ቢያንስ ያሉት እንኳን ወደ አመራር እንዲመጡ ሰፋ ያለ ጊዜ ከቤተሰብ ዲስትራክትድ ሳይሆኑ ሰፋ ያለ ጊዜ እንዲኖራቸው ራሳቸውን እንዲያሳድጉና ለዛ አመራር እንዲበቁ ጊዜ ለመስጠት ህጻናት ማቆያ ይጠቅማል ብለን እናስባለን። ስለዚህ ከሴቷ አንጻር የወሉ ጥቅም አለው። ሌላው ደግሞ ኢቭን ስጋት ራሱ ይቀንሳል። አሁን ሰራተኛ እያላቸው ምናምን እንኳን ሰራተኛዬ ብትሄድስ ብለው ማይችሉት ነገር የለም ቤት ውስጥ ምን እንሆናለን ብለው ማለት ነው። እና ያ ሁሉ ሰላም የሴቷን ሰላም የሚነሳ ነገር ነው። ስለዚህ ይህንን ይጠቅማል ማለት ነው ለሴት ልጅ። ተመልካቾቻችን፣ በሚቀጥለው ክፍል ፕሮግራማችን አዋጁ ደንብና መመሪያ ወጥቶለት ለምን አልተተገበረም የሚለውንና በተቋማቸው ውስጥ የህጻናት ማቆያ የሌላቸውን ተቋማት ችግሮች ይዘን ቀርባለን። መልካም ሳምንት።